በባርነት ጊዜ እኛ አደለንም ይዘናቸው ይመጣ ነው እናንተ ራሳችሁ የዳሳችሁ ሰዎች ናቸው እየያዙ እያሰሩ የሸጧችሁ ብለው ነው የሚነግሯቸው የነበረው እስካሁን ድረስ እስካሁን ድረስ ውጭ ያለው ጥቁር ውጭ ያለው የአፍሪካ ህዝብ የአፍሪካ ዜጋ ወይም የአፍሪካ ልጅ የሚያውቀው ታሪካቸው የሚያውቁት የነበሩት እኛ እነሱን እንደሸጥ ናቸው እንጂ እነሱ መጥተው በግድ አስረው አደለም የሚወስዷቸው ገዝተው ነው መተን ገዝተን ነው ከራሳቸው ሰዎች የራሱ ሰዎች ነው እያሰሩ እየሄዱ ከጫካ እያደኗችሁ የሚሸጧቸው የነበረው እውነትነት አለው ብዙ ነገር እኛ ስንሸጣቸው ነበር ሲሸጥ ነበር ድሮኛ ሀገር ባሪያ ይሸጥ ነበር አለ አሁን እነሱን ይቅርታ ማለት አለብን ግን ይሄ እንዳለ ያለው ይሄ ፐርሰንት የሚሞላው አይደለም ሰማኒያ ፐርሰንቱ የሚሆነው ራሳቸው መጥተው አገሩን መጀመሪያ ኮሎኒ አድርገው እያሰሩ ነበር የሚወስዱት እያደኑ የሚያድኑ አሉ የሚላኩ እያደኑ ያመጣሉ ይህንን ግን ሳይነግሩ ያለፏቸው ታሪክ ነው አሁን ጊዜው ተቀይሯል አሁን ደግሞ የሚሉት ስላለፈው ታሪክ አሁን ደግሞ የሚሉት እንደው በየመድረኩ በትክክል ብታዳምጧቸው የሚሉት የአፍሪካን ሀብት ወይም ደግሞ የእናንተን ያላችሁን ሀብት እኛ አርለንም እኮ ምን ዘርፎ ያለ ነው የራሳችሁ መሪዎች የራሳችሁ ሀገር ሰዎች ናቸው የሚሸጡት ያሉት ስለዚህ እኛ እየመጣን እየገዛን ነው እንጂ እኛ እየዘረፍን አይደለም ብለው ይናገራሉ በየመድረኩ ይሄ ኮ መሰላችሁ እናንተ አሁን እዛ አገር ቤት ላላችሁት ብዙ ጊዜ መጥፎ አይነት አመለካከት አለ አይኖ ብዙ ይሄ ዲያስፖራ ውጭ ያለው አመለካከቱ ወይ ደግሞ የሚናገረው ነገር ብሎ እኳ ነው በቃ የሌለ ያለውን ነው ግን በዛ ላይ ሚስ የምታደረጉት ነገር በጣም ብዙ አመለካከት ከውጭ ብዙ ወንድምና እህቶች ብዙ አይነት አመለካከት ያላቸዋሉ እና እኛ ከዚህ ሆነን የምናየው አመለካከትና የምንሰማው መሀከላቸው ስለሆነ የምንኖረው የምናውቀው እኛንን በደንብ ምን እንደሆኑ የሚናገሩትን ነገር ሁሉ እና እየመጣን አንዳንድ ነገር ብለን ስንነግራችሁ በጅምላ እንደዛ ብላችሁ ባትወስጡ ጥሩ ነው ኦኬ ይጠቅማቸዋል አንዳንድ ነገር ከራሳችን ካለን ኤክስፔሪንስ ካሳለፍ ነው ህይወት ውስጥ በትምህርት አለም በስራ አለም አብረን ያለ ነው እና መተን አንዳንድ ነገር ብለን ስንነግራችሁ ከመካከል እስቲ እንደው ትንሽ ማገናዘብ ሞክሩ ምክንያቱም የእናንተ አመለካከት እንደኛ አይደለም አሁን ብዙዎቻችሁ ኮሜንት ስታደርጉ ያየሁት ምንድን ነው ያለው እንትናችሁ ከሀገር ቤቱ ስለሆነ ሆናችሁ የምታዩት እኔ ከዚህ ሆኝ የምናገረው ነገር ብዙ ነገር ኮንፍሊክት ያደርጋል እና አሁን ይህን ለነግራችሁ የምፈልገው ያለሁት በአሁኑ ሰዓት ራሱ እየመጡ ያለንን የአፍሪካን ሀብት የትም ቦታ እኮ ያለው ሀብት እነሱ ናቸው የሚወስዱት የትም ቦታ ለምን ያትሙታል ይሄን ብር ወርቀት ላይ ኦኬ ይታተማል ከዛ በሱ ብር ነው ምንም ነገር መግዛት ይችላሉ አለም ላይ መጥተው እኛ የራሳችንን ብር አትመን የትም ሄደን ምንም ነገር መግዛት አንችልም ማንኛውም አገር ዌስተርኑ አለም ግን በብሩ ያትሙትና ዝም ብሎ ኢንፍሌሽን ሁሉ ነገር እርሱት እና ብሩን አትመው መጥተው ግን በዛ ብር የፈለጉትን ነገር መግዛት ይችላሉ ያን አቅም የሰጠናቸው እኛ ነን እኛ ነን እኮ ይህንን ማድረግ ትችላላችሁ ብለ ይፈቀድላቸው አንድ ሀገር አሁን በአለም ላይ ያየሁት ማን ነው ራሻ ተገዶ ነው ዩኤ ግን በራሳቸው ያቆሙት አሁን የነትብ አረብ ሚሬት ከአሁን በኋላ በዶላር ኦይል አንሸጥም ብለው ቁመዋል ሄዱ ተመልከቱት ደፋር አገር በቃ ብቻውን አሁን የጀመረው ያ ማለት ምንድን ነው አጌንስት መሆን እኮ አይደለም የራሳችንን ሀብት መያዝ መሞከር ማለት ነው ኦኬ እነሱ አሁን የፈለገ ነገር ብትሏቸው ዲፍሌክት ነው የሚያደረጉት ያንጸባርቁታል ምክንያቱም አሁን እያሉ ያሉት እኮ እኛ አደለንም እዛ ያሉት የእናንተ መሪዎች ናቸው ሀብታችን ሁሉ እያወጡ እውነታቸውን ነው በአንድ በኩልም ስታዩት የእነሱ ፓፔት ቢሆኑም እነሱ ያስቀምጧቸው መውረድ እንዳይወርዱ የሚታገሉላቸው ሄደው ይቀይራሉ ቤተ ገብተው ያለፈው የኮትዲር ቤተ ውስጥ ገብተው ፕሬዚዳንቱን አውርደው እነሱ የፈለጉትን አስቀምጦ ነው የወጡት ያሁን ያለውን እሱም ሄዱና ቼክ አርጉት ቤተ ውስጥ የፍሬንች ወታደሮች ገብተው ያኛውን አስረውት ፕሬዚዳንቱን ህዝ ሰው የመረጠውን አስረውት የረሃቸውን ከጥ ሲወጡ የአፍሪካ ዩኒየን ዝም ብሎ ቁጭ ብሎ እንዲህ ነው ይህንን ማድረግ ይችላሉ ኒታይም ይህን ያክል ኮንቲኔንት ነው ያለ ነው እና አሁን ይህንን አፋቸውን ሞልተው እኛ አደለንም የእናንተ ሰዎች ናቸው የሚሉት እን አንድ እንደው ስ ኤግዛምፕል አንጎላ ከአፍሪካ ውስጥ ሀብታሟ ሴትየው የመጨረሻ ሀብታሟ ሴት አንጎላዊ የአንጎላ የፕሬዚዳንቱ ልጅ ነች አንጎላ ማዕድን ነዳጅ ማውጣት የጀመረው ያለፈው ሀ 3 ዓመት ነው ያለፈው ሀ ዓመት እሷን የማዕድን ሚኒስተር አድርጓታል እሷን ቻ አሁን ከአፍሪካ ሀብታሟ የለችም አሁን አሁን ያለችው የት ነው ፈረንሳይ ፈረንሳይእና ፖርቹጋል ፖርቱጋል እዛ ነው ብሮ ያለው ብራቸውን ሁሉ ይዘርፉና እኛ እንደ ውጭ ነው የሚያስቀምጡት ልክ ስልጣን ሲወርዱ ይሄዳሉ እዛ ነው የሚኖሩት እዚህ ከኛ ጋር ነው የሚኖሩት እነሱ የሀብታሞቹ ሰፈር ያ ከእኛ ጋር የሰረቁት ኮንቲኔንት የሚሰርቁት እዛ ሰፈር ነው የሚኖሩት እኛ ደግሞ ከዛ ሌላ ሰፈር ነው የምንኖረው እንገናኛለን እንተያያለን ግን ይ እንደሚኖሩ ኬት ያመጡት እንደሆነ እና እያንዳንዱ አፍሪካ ሀገር እንደዛ አይነት ውርደት ውስጥ ነው ያለው ምክንያቱም ሀብት ሲሰራ ከላይ ያለው ነው የሚይዘው አምስሰው ብዙ ጊዜ አንድ ወይ ሁለት ፋሚሊ ነው እነሱ ናቸው የሚይዙት ጠቅላላ ሀብቱ እየወጣ ወደዚህ ይመጣል ምንም ፖይንት የለውም እና እነሱ ማፋቸውን ሞልተው እንዲህ ቢሉን መቀበል ነው ያለብን ምክንያቱም እኛ ኳርለንም እናንተ የሀገራቸው ሰዎች ናቸው የሚሸጡልን